ይህ በቀላሊያም የመልስ ምት ሊባል ይችላል ነገር ግን ደግሞ እሷ ካደረሰችባቸው ጥቃት አንጻር በዛ ደረጃ ሊወሳ የሚችል አልነበረም የተደረገው አጸፋ ሙሳድ በኢራቁ ኤርቢል ከተማ መገኛው በሆኖ ቢሮ ላይ የሚሳይል ጥቃት ተፈጽሞበታል እርሱ እንዳለው ግን በቶክሶ እስካሁን የደረሰበት ውድመት የለም ነገር ግን ደግሞ ጉዳዩ ከዚህም በላይ ነውና ብዙዎች ቀጠናዊ ሁኔታው ወዴት እያመራ ነው ሲሉ መጠየቅ ጀምረዋል በተለይ ደግሞ ከቃሲም ሱሉማኒ የትውስታ ፕሮግራም አደጋ በኋላ ኢራን የመልስ ምትጠብቁ ዛቸዋን በተግባር በእስራኤል ላይ ማሳየት የጀመረችው ነው የሚመስለው እናም አሁን የሀገሪቱ ዘብ ጠባቂ ይህን የሚሳይል ጥቃት ማድረጉን በይፋ እወቁልኝ ብሏል እስራኤል ወትሮውንም ቢሆን ከሐማስ ጋር የጀመረችው ጦርነት መዘዙ ወደ ሌላ ሊዛመት እንደሚችል ግምታቸውን ያስቀምጡ አካላት የኢራን በዚህ ደረጃ ለጦርነት መነሳሳት አልገረማቸውም ምክንያቱም ዘብ ጠባቂዋ በአንድም በሌላ ከሐማስ ጋር ግንኙነት አለውና ነው ኤርቢል የኩርዲሽ ዋና ከተማ ነች ድርጊቱ የተፈጸመው ደግሞ ድንበር ተሻጋሪ በሆነ ቡድንና ሚሳይሉ የኩርዲሽ ግዛት አስተዳዳሪዎች ነገሩን አለም በዝምታ ማለፍ የለበትም ባሉት መግለጫቸው ኢራን ድንበር ጥሳለች ልትቀጣበት ይገባል ብለዋል በተለይ ደግሞ ደህንነቷን ለመመለስ ጥረት ውስጥ በምትገኘው ኢራቅ ላይ መሰል ድርጊቶች መፈጸማቸው ይበልጡኑ ችግሮችን እንዳያወሳስብ ስጋትም እንዲያይል አድርጓል ለዛ ነው የኩርዲሽ ሰዎች አሜሪካ መሆነች አጋሮቿ ነገሩን በዝምታ ማለፍ የለባቸውም እያሉ የሚገኙት በሌላ ጎን ግን ጥቃት አድራሹ የኢራን ኃይል ዋነኛ ኢላማዬ በዚህ የሚሳይል ተኩስ አሸባሪው ቡድን አያሳየስ ነው ሲልም አሳውቋል በደቡባዊ የግዛቱ ክፍል ለተፈጸመው ና ከመቶ በላይ ዜጎቹ ላለቁበት ጥቃት ተጠያቂው ይሄ ቡድን በመሆኑ ለዛ ስል የፈጸምኩት ነው ሲልም ነው ሂደቱን ለማስተባበል የሞከረው እንደ ኢራን ኒውስ ኤጀንሲ መረጃ ከሆነ በሰሞነኛው ጥቃት አሸባሪ ቡድን ሙሉ ሀላፊነትን ወስዳለው ቢልም ከጀርባው ግን የእስራኤል እጅ እንዳለበት ሲነገር ቆይቷል አሜሪካን ብትሆን ከቃሲም የተቀነባበረ ግድያ በኋላ በዚህ ቀጠና ታማኒነቷ ጠፍቷል በተለይ ደግሞ የሀገራቱ የቀጠናው ትኩረት ከራስ ጥቅም ብቻ እየተቃኘ መምጣቱ በዚያ አካባቢ ያለን ፖለቲካ መለወጥ ይዟል የእስራኤል ሀማስ ፍጥጫ በኢራን የሚደገፈው ሂዝቦላ ይህን ተከትሎ አለሁ ማለትና ለሐማስ ማገዝ ብሎም የሌባኖስ ወታደራዊ እንቅስቃሴ ማየል እንዲሁም የሀውቲ አማጽያን የመንን መነሻቸው በማድረግ በቀይ ባህር ላይ እንዳሻቸው መሆን መጀመር አሁን ደግሞ በኢራን እንደሚደገፍ የሚነገርለት የኢራቅ ታጣቂ ቡድን በኢራቅና ሶሪያ የሚሳይል ጥቃት ማድረስ በዚያ አካባቢ ያለን ሁኔታ ከሚጠበቀው በላይ እንዲሆን አድርገውታል የፋይናንሻል ታይም ዘገባ እንደሚል ኢራን አሁን ባለው ሁኔታ ቀጠናውን ታኮ ፍጥጫ በቀጥታ ተሳትፎ ማድረግን አትፈልግም በአንጻሩ ግን በዚህ አካባቢ የሚነሱ ታጣቂዎችን በመደገፍ ዙሩ እንዲከር የማድረግ ፍላጎት ነው ያላት ያ ማለት ታዲያ ከአሜሪካና እስራኤል ጋር ከቃላት መወራወር ያለፈ ነገር ውስጥ መገኛት አትፈልግም እንደማለት ሲሆን ሊተኳት የሚችሉ ኃይላትን በማጠናከር ግን ፍጥጫው እንዲቀጥል ትፈልጋለች ለዛ ማሳያው የጋዛው ጦርነት ሲሆን ከየመን ታጣቂዎች እስከ ህዝቦላህ ድረስ የተዘረጋ እጇ ደግሞ ለዚህ ማሳያ መሆን የሚችል ነው ከሰሞኑ የአሜሪካው ፕሬዚዳንት ጆ ባይደን የኢራንን ጉዞ አስመልክተው ሲናገሩ ሀገሪቱ በተላላኪዎቿ በኩል እየፈጸመች ያለውን ጥቃት በማቆም ቀጠናው ሰላም የሚሆንበትን መንገድ መፍጠር አለባት ማለታቸው ይታወሳል የአሁኑ የሚሳኤል ጥቃትም ከሁሉ በላይ የኢራንን እውነት ግልጽ አድርጎ የሚያሳይ ነው የሚለው የሮይተርስ ዘገባ ግን ኢራን በእስራኤል ላይ ለመውሰድ የፈለገችው እርምጃ አንዱ አካል ሲልን የገለጸው በኢራቅ መገኛውን በማድረግ በዚህ አካባቢ የሚሆን ድንበር ተሻጋሪ የሽብር ጥቃቶች ዞሮ እስራኤልን መንካቱ የማይቀር ነው ያለው የስለላ ቡርኗ ሞሳድ በጥቃቱ ቀዳሚ ኢላማ መሆኑ ተገኝቷል ስምንት ቦታዎችን ኢላማው ካደረገው የሚሳይል ጥቃት ት ውስጥም ሶስቱ የሚሆኑት ያረፉት እዚሁ ተቋም ቅጠር ግቢ ውስጥ ነው ኢራን ግን በሚባለው ነገር አተስማማም በተለይ ይህ የአሁኑ ጥቃት የመጀመሪያዋ እንዳልሆነ የምታነሰው እሷ ከሁለት አመታት በፊት ጀምሮ በዚህ አካባቢ በተቃርኖ ለቆሙባት አሸባሪ ኃይላት ምላሽ ስሰጥ መቆየቷን ትናገራለች የሀገሪቱ ዘብ ጠባቂ በኤርቢል ከተማ ከዚህ ቀደም ሚሳኤል ተኩሶ የአይስ ቡድን ላይ ጉዳት ማድረሱን በማውሳትም እየተባለ ያለው ነገር በቀጥታ ከሀገሪቱ ጋር የሚገናኝበት ሁኔታ ጠባብ ነው ብሏል ነገር ግን ደግሞ በሙሳር ላይ ማድረስ የሚፈልገው ጥቃት አሁን ቢሆን የሚካድ እንዳልሆነ ነው የዘቡ የበላይ ሰዎች የሚናገሩት ከሰሞኑ በሀውቲ ታጣቂዎች መርከቧ የተመታባት አሜሪካን ብትሆን ነገሮች ከዚህም በላይ ሊሆኑ እንደሚችሉ ከማስጠንቀቅ ባለፈ ኢራን ከመሰል ድርጊቶችሽ ተቆጠቢ እስከ ማለት ደርሳለች የአልጀዚራው የቀጠናው ተንታኝ አልሃሽምም ይላል ኢራን በዚህ ደረጃ ከቃላት ሮራ ባለፈ ለሚቃጡባት ጥቃቶች አጸፋዊ እርምጃ የወሰደችበት ታሪክ ተሰምቶ አያውቅም አሁን ያደረገችውና በዘብ ጠባቂ ኃይሏ በኩል የተደረገው የሚሳይል ጥቃት ግን ሁሉንም የቀጠናውን ቀጣይ ጣፋንታ ሊቀይር የሚችል ነው በተለይ ደግሞ የእስራኤሉ ሙሳድ በምላሹ የጀመረውን የጀኔራሎች ግድያ የሚቀጥልበት ከሆነ ሀገሪቱ ከዚህም በላይ ሌሎች ስፍራዎችንም ኢላማዋ ልታደርግ ትችላለች አላሽም ይቀጥላል እናም አሁን በዚህ አካባቢ እየሆነ ያለው ሽኩቻ በአንድም በሌላ የሐማስ እስራኤልን ጦርነት በሌላኛው ገጽታው መካከለኛው ምስራቅንም መዳረሻው ሊያድርግ ይችላል የሚል ፍራቻን አንግሶ ይገኛል